በህይወቴ እጅግ መደሰትበት ምክራበት ነገር ከ13 ዓመት አይደለም ለአንድም ቀን ቢሆን ፋሲል ለማምራት መጣልኝ። ከ13 ዓመት ፋሲል ለማምራት እጅግ በጣም እድለኛ ነኝ። በስራዬ በጣም ደስተኛ ነኝ። ክለቡ በጣም ከፍተኛ ደረጃ ላይ ኢትዮጵያ ውስጥ ካሉ ክለቦች ደረጃ የተነገረ ነው። ይኸው ፕሪሚየር ሊግ ከገባን ትልቅ ተቆጣጣ ለዋንጫ ነው የምንጫወት። በእኔ ጊዜ ሁለት ጊዜ ኢንተርናሽናል ውድድር ለአፍሪካ መድረክ ተሳትፈናል። ከብሔራዊ ሊግ ወደ ፕሪሚየር ሊግ ሲገባ ነበር፣ ከብሔራዊ ሊግ ወደ ሱፐር ሊግ ሲገባ ነበር፣ ከሱፐር ሊግ ወደ ፕሪሚየር ሊግ ሲገባ ነበር። ብዙ ድሎችን አግኝቻለሁ። 2010 የአመቱ የክለቡ ኮከብ ሰራተኛ ተብዬ ተሸልሜያለሁ። 2008 ወደ ፕሪሚየር ሊግ ሲገባ የአመቱ ምስጉን የቡድን መሪ ተብዬ በኢትዮጵያ እግር ኳስ ፌዴሬሽን ተሸልሜያለሁ። በተደጋጋሚ ክለቡ የአመቱ ኮከብ ሰራተኛ ተብዬ ብዙ ድሎችን አግኝቻለሁ። በፋሲል በመስራት መታደል ነው። ፋሲል በጣም ትልቅ ክለብ ነው። የፋሲል ደጋፊ እጅግ በጣም ያከብረኛል፣ በጣም ይወደኛል። በዚህ በጣም ደስተኛ ነኝ እና ፋሲልን በመምራቴ እጅግ በጣም ደስተኛ ነኝ። ያለ ፋሲል ኑሮ ያለ አይመስለኝ። ከአንዴ ሁለቴ ከበድ ብሎኝ ሪዛይን ለማድረግ ሞክሬያለሁ እና ሪዛይን በማድረግበት ሰዓት ከወሰንኩ በኋላ ራሱ ቤቴን ያፈረስኩ አይነት ስሜት ነው የሚሰማኝ። በፋሲል ብዙ ነገር አሳልፌያለሁ። በህይወቴ ጥሩ ነገር አሳልፌያለሁ፣ መጥፎ ነገሮችን አሳልፌያለሁ፣ በደስታ ኖሬበታለሁ እና ፋሲል በጣም ትልቅ ክለብ ነው። ከፋሲል ጋር አንዳንድ ጊዜ ከፋሲል ጋር የተሳሰብኩ ይመስለኛል እና ለፋሲል ያለኝ ነገር በጣም ከፍተኛ ነው። ከምንም በላይ በምድር ላይ የምታስቀድመው ነገር ብትለኝ ፋሲል ነው። ምናልባት ቤተሰቦችን እንኳን ብዙ ጊዜ ማላየባቸው ጊዜ ይኖረኛል። እንዳልኩ ቅድም ከመጀመሪያው እንደተናገርኩት የህዝብ ቡድን ላይ ስሰራ ከፍተኛ 24 ሰዓት ንቁ መሆን አለብን። የደጋፊን ስሜት ለመጠበቅ መጣር አለብን። የእኛ ደጋፊ አሸናፊነት ስሜት ነው ያለው። ያን የአሸናፊነት ስሜት እንዳይጎል 24 ሰዓት ነው የምትሰራ እና ከፋሲል ጋር የተሳሰርኩ ይመስለኛል ብዬ አስባለሁ። በእኛ ሀገር እኮ አንድ በመንግስት በከፍተኛ ወንጀል ሲፈለግ የነበረ ከስድስት ወር በላይ የጠፋ ግለሰብ ፋሲል ስቴዲየም ሲጫወት ለማየት ሲገባ ነው የተያዘ። ከዚህ በላይ የለም። በቃ ፋሲልን የምትገልጽበት ከራስ ከማንነት በቃ ብታሰረም ብገደልም ህግም ቢሆን ብሎ ፋሲልን ገብቶ ለማየት እዛ ሜዳ ውስጥ የተገኘበት ነው። ስለዚህ ፋሲል በጣም ትልቅ ክለብ ነው፣ ማንነቴ ነው ለእኔ። በቃ ምኮራበት የትም ቦታ ስትሄድ የፋሲል ስትሆን ትኮራለህ፣ ትደሰታለህ፣ ትከበራለህ እና ለእኔ ማንነቴ ነው ብዬ ነው የማምነው። በአንድ ክለብ ውስጥ ከሚከናወኑ አስተዳደራዊ ስራዎች መካከል የቡድን መሪ ስራ አንዱና ቁልፍ ነው። ለአንድ ክለብ ሰላምና ውጤት የቡድን መሪ ድርሻ ከፍተኛ ነው። እናም የቡድን መሪ ዋነኛ ስራ ቡድኑ በደንብና መመሪያ መሰረት እንዲመራ ማድረግ፣ ጊዜና ወቅቱን የጠበቀ የቁሳቁስና የፋይናንስ አቅርቦትን ማሟላት፣ የአባላቱን መብትና ጥቅም ማስከበር፣ በክለቡና በአሰልጣኙ በአሰልጣኙና በተጫዋቾች እንዲሁም በተጫዋቾች መካከል እንደ ድልድይ ሆኖ በማገልገል የቡድኑ አሰልጣኞችና ተጫዋቾች ሙሉ ጊዜያቸውንና ትኩረታቸውን ስራና ስራ ላይ ብቻ እንዲያደርጉ ማስቻል፣ በዚህም የክለቡን አስተዳደራዊ ስራዎች በሚፈለገው ጥራትና ደረጃ በመከወን የቡድኑን ሰላምና ውጤት ማረጋገጥ ነው። ይህ ግን ለሀብታሙ እንጂ ለብዙዎች ሲቻል ማስተዋል ከባድ። እሱ የእሱ ደግሞ ትልቅ ኳሊቲ የምናየው ሪከርድ አደራረጉ አያያዙ፣ በተለይ የእነዚህ ውጤቶች ጋር ቢጫና ቀይ ካርዶች ላይ እነዚህም በተመለከተ ሪፖርት አደራረጉ አያያዙ ትልቅ ስራ ነው። ትልቅ ስራ ነው የሚሰራው። ከሁሉም በላይ ደግሞ በተጫዋቾች ውስጥ ገብቶ ችግራቸውን ለማወቅና እንደ ኮች ምናበት ላታቅ ትችላለህ። እሱ ውስጡን ገብቶ ስለሚያውቃቸው ለእሱ እኩል ሊሆን ስለሚናገሩ ችግሮች ሲታዩ ደግሞ እሱ ለኮቾቹ እንዲህ ብናደርግ የሚለው ነገር ሁሉ ፖዘቲቭ ስለሆነ ችግሮች አይደራረጉ። ትልቁ ድልድይ ነው በተጫዋቾች እና ባለ አሰልጣኞች በተጫዋቾች እና ለማኔጅመንቱ እሱ ነው ጆከር። ይገርማል። ከማንነት የተለየ ነገር የሚያገኘው ጥቅም የለም። ምናልባት ቡድኑ ሲሸለም ሻምፒዮናት ይሆን ትልቅ ውጤት ሲያመጣ አብሮ ሊሸለም ይችል ይሆናል። ከዛ በተረፈ ከደቡብ ውስጥ የሚያተርፈው ነገር የለም። ግን ራሱን የሰጠ ነው። ራሱ ከቤተሰቦቹ ጋር ከሚያሳልፈው በላይ ስፖርቱ ላይ የሚቆይበት ጊዜ ነው። ያለፉት 5 ዓመታት የኢትዮጵያ ፕሪሚየር ሊግ እውነታ የሚነግረንም ይህን ነው። በፕሪሚየር ሊጉ ቅዱስ ጊዮርጊስና ኢትዮጵያ ቡናን ጨምሮ አብዛኞቹ ክለቦች ለ3ና ከዛ ጊዜ በላይ የቡድን መሪ ለውጥ አድርገዋል። ምንም ለውጥ ሳያደርግ በሀብታሙ ዘዋለ ፊታውራሪነት ዛሬ ድረስ የዘለቀው ፋሲል ከተማ ብቻ ነው። ባለፉት 3 ዓመታት በውጤት ማማ ላይ ሆኖ የዘለቀውም ይኸው ክለብ ነው። ይህ ደግሞ ስራና ሰራተኛ እንደተገናኙ ማሳያ ነው። ግን ሀብታሙ ዘዋለ የቡድን መሪነት ስራና ኃላፊነት
ብዙዎቹ እንደሚያስቡትና እንደሚሉት ቀላል አይደለም። እዚህ ከነማ ውስጥ እንግዲህ የቡድን መሪ ስራ ብቻ አስተዳደራዊ ስራ ነው የምትሰራ። አስተዳደራዊ ስራ ማለት አመቱ መጀመሪያ ላይ ለተጫዋቾች አስፈላጊ በሰዓቱ ተጫዋቾች የክለቡን የቦርድ አመራር ወይም ስራ አስፈጻሚና የክለቡ ዋና አሰልጣኝ ነው። ተጫዋቾቹን በጊዜ እነሱ ያስፈርማሉ። እነሱ ከጨረሱ በኋላ ስምምነት ካደረጉ በኋላ የኢትዮጵያ እግር ኳስ ፌዴሬሽን በመሄድ ሌሎችን አጸድቃለሁ፣ ለተጫዋቾች አስፈላጊ የሚባለውን ነገር እንዲሟላ አደርጋለሁ። አስተዳደራዊ ስራ ማለት ተጫዋቾቹ በጊዜ ኢንሴንቲቫቸው እንዲያገኙ ትሰራለህ፣ ደሞዛቸው በሰዓቱ እንዲከፈል ታደርጋለህ፣ ጥቅማጥቅማቸው እንዲያገኙ ታደርጋለህ። ከዛ ውጭ ደግሞ ክለቡ በፈቀደው በክለቡ አቅም መሰረት ትጥቃቸውን ትጥቅ እንዲዘጋጅላቸው ታደርጋለህ። እነሱ አስተዳደራዊ ነገር ነገር ትሰራለህ። ውድድሩ ሲጀምር ደግሞ ዳኞችን እንግዳውን ቡድን ወደ ከተማችን ሲያደርጉ እነሱ ትቀበላለህ። እነሱ ሆቴል ታመቻቻለህ፣ እነሱ ሜዳ ታስተካክልላቸዋለህ። እነሱ እዛ ጎንደር ደርሰው እስከሚወጡ ድረስ የዳኞችን ኮሚሽነሮችን አስፈላጊውን ነገር ታደርጋለህ። ብዙ የምትሰራው ስራ አስተዳደራዊ ስራ ነው። እንግዲህ ሰዎች ቡድን መሪ ሲባል እንደቀላል ነው። የቡድን መሪ ክብደት የሚያሳየው እግር ኳስ ላይ አሁን አሰልጣኝ ሳይኖር ውድድር ማካሄድ ትችላለህ። ቡድን መሪ ሳይኖር ውድድር ማካሄድ አይችልም። ስኮርሽት ላይ የመጨረሻው ፈራሚ የምትሆነው ቡድን መሪ ከሌለ ውድድር መካሄድ አይችልም። አስተዳደራዊ ነገሮችን በጠቅላላ ለመስራት ህጎችን ማወቅ ይጠበቅብናል። ራስ በየጊዜው አብዴት ማድረግ ይችላለ። እዛ ውድድር ፍጹም ዲስፕሊን መሆናለ። ስፖርታዊ ጨዋነት ያለ ሰው ነው። ለተጫዋቾቹ አርአያ የምትሆን ሰው ነውና እጅግ በጣም ትዕግስት የሚጠይቅ እና በጣም በጥንቃቄ ነገሮች የምታይባቸው ነው። የቡድን መሪ ስህተት ብዙ ዋጋ ስለሚያስከፍል ተሙዝ ዋለ ከፋሲል ከተማ ጋር ለ13 ዓመት በቡድን መሪ ኃላፊነት ላይ ቆይቷል። በየትኛውም የፕሪሚየር ሊግ ክለብ ይህን ያህል ዓመት መቆየት የቻለ የለም። ምናልባትም በሀገራችን የእግር ኳስ ታሪክ ሀብታሙ የመጀመሪያው ሰው ሊሆን ይችላል። ረዥም ጊዜ በመስራት ብቻ ሳይሆን የመጀመሪያው ተቀጣሪ የቡድን መሪ በሀገራችን እሱ ነው። ቡድን መሪነት ትልቅ ኃላፊነትን የሚጠይቅ ስራ ነው። ነገር ግን አሁን ድረስ አብዛኞቹ ክለቦቻችን ይህን ስራ የሚያሰሩት በትርፍ ጊዜ ነጻ አገልጋዮች ነው። ይሁን እንጂ ቡድን መሪነት በትርፍ ጊዜ ሳይሆን በሙሉ ጊዜ ሰራተኛ የሚሰራ ራሱን የቻለ ትልቅ ሙያ መሆኑን ሀብታሙ በስራና ተግባር እንዲህ አስመስክሯል። ስራው ላይ እንግዲህ በጣም ከምትገምተው በላይ በጣም ለስራው ራሱን የሰጠ ሰው ነው። ከበርካታ ቡድን መሪዎች ጋር አብሬ ሰርቻለሁ። እሱ ግን በፍጹም የተለየ ነው። ከአንዳቸውም ጋር ልታመሳስለው ማትችለው ነው። ስራውን ከላይፉ በላይ ነው የሚወደው። ከቤተሰቡም በላይ ነው እንትን የሚያደርገውና ለቡድኑ ውጤታማነት እዚህ መድረስ የእኛን ስራ በማቅለል ልጆችን በመረዳት በብዙ ነገር ስለሱ ብዙ ማለት ይቻላልና ትልቅ ባለሙያ ነው። በአጭሩ ትልቅ ባለሙያ ነው ማለት ይቻላል። በጣም በምትፈልገው ነገር ሁሉ ከጎነ ነው። በተለይ ከዚህ ብዙ ክለቦች ከሚቸገሩበት ከተጫዋች ዝውውር ጋር ኢቭን ተጫዋቾችን ውስጥ ገብቶ ማኔጅ ማድረግ የእሱን ጉዳይ ሳይሆን የተጫዋቾችን ጉዳይ በማስቀደም በብዙ ነገር የተለየ ሰው ነው። ተሙዝ ዋለ በጣም የተለየ ሰው ነው እና ቡድን መሪ በቡድን መሪ ታሪክ ኮከብ ተብሎ ፈልግ ያለ ቡድን መሪ ኮከብ አይተን ማናገር በኋላ ማለት ነው። ለማንም አሰልጣኝ ወደ ፋሲል ከነማ ሲመጣ ስራውን ምቹ የሚያደርግልህ ሰው ነው እና እኔ ሀብታሙን ዘዋ ለመገልጽለት ሜዳ ላይ ከሚጫወቱ ልጆች ያልተናነሰ ድጋፍ ነው ያለው። ሀብቴ ማለት ያው ቡድን መሪ ብቻ ሳይሆን ያው ለቲም አስፈላጊ የምትሉ አይነት ሰው ነው። ያው ከቡድን መሪ በላይ ነው ማለት በጣም ሀብቴ ማለት ያው ብዙ ነገር ያው ቃላት ያጥራል እና እንዲሰጥ የምሬ ነው። በጣም በቃ የምትፈልገው አይነት ሰው ነው። ቲም ላይ በቃ የሚያስፈልግ ሰው እሱ። በቲም ብቻ ሳይሆን ለብዙ ተጫዋቾች ምሳሌ ነው፣ ለብዙ ቡድን መሪዎች ምሳሌ ነው። ለተጫዋቾች ስለ በቃ አስተሳሰቡ ሰው የሚያይበት አንግል እኩል ነው። በቃ በጣም ወንድለት ነገር ማለት ነው። በጣም ብዙ ነገር ተምሬያለሁ ከሱ። ሰውን በቃ ሲያይ ራሱ በክፋት ስትመጣ በበጎ ይመልስ ነው እና ሀብቴ በጣም አሪፍ ሰው ከምላቸው አንዱ ሀብቴ ነው። ሀብታሙ በጣም
በጊዜ ሂደት የበለጠ እየበሰለ በብዙ ነገር ራሱ እያሳደገና እየለወጠ ይመጣል። አክቲ በጣም መለኛ ነው። በልጅነቱ በጣም ሲደሳችን ሲልና በጣም ይገርም። ልጁን እንደነገርኩ አብረን እንጫወትበት ተቃራኒ መንጫወትበት ከነበረበት ጊዜ የነበረው ምልህና ብስጭት አቅ ስለነበር እንደዚህ አይነት ባህሪ ያለው እዛ በላይ የዋህን ማለት ያን ያክል እንትን አይደለም፣ ስሜታዊ ነው። ከዛ ውጭ ግን በብዙ መልኩ ብዙ መልካም ነገሮች አሉ። በተለይ እንደነገርኩ ተቀይ ጊዜ በጣም ራሱ በብዙ መልኩ እየቀየረ ያለ ለክለቡም በተለያዩ የበጎ አድራጎት ተግባራቶች ላይ ራሱ ፊትለፊት ሆኖ አታየውም፣ ነገር ግን በጣም ብዙ አስተዋጽኦች እያደረገ ያለ በጣም መልካም አንድ ቲም የሚያስፈልገው ሰው ማለት አጣም ዘዋለ ነው ብዬ የማስበው የፋሲል ከነማ እጅግ ጠንካራ ጎን ብለህ ከምታነሳው አንዱ አጣም ዘዋለ ነው። በጣም ተጫዋቾች ማኔጅ የሚያደርግበት መንገድ እጅግ በጣም ይለያል። በብዙ መንገድ አርቴን እንዲህ ነው ብትለው ብለህ በቃል የምትገልጸው ሰው አይደለም። አርቴ ቃለ ቡድን ወሳኝና አስፈላጊ ሰው ነው ብለህ ብታልፈው ይሻላል ነው የምለው። እንደኔ የቡድን መሪነት ስራ ኃላፊነትና ስልጣንን ደንብና መመሪያን ተግባራዊ ከማድረግ ያለፈ ነው። የፈጠራ ክህሎትን፣ በራስ መተማመንን፣ የእግር ኳሱን ስሜትና ፍላጎት መረዳትን፣ ጠንካራና ፈጣን የሆነ ውጫዊና ውስጣዊ ግንኙነትን፣ ውሳኔ ሰጭነትን ይሻል። በዚህ ረገድ ሀብታሙ የተዋጣለት ነው። ከምንም በላይ ችግር ፈችነቱና ውሳኔ ሰጭነቱ ጎልቶ ይነገርለታል። 11 ልጆች ብቻ አይደለም የሚጫወቱት እሱም ይጫወታል እና አንድ አጋጣሚ ብነግር ከዚህ በፊት አንድ ጊዜ አንድ ክለባችን አጥቂ ፈልግ ነበር እና አመራሮችን ከሀብታሙ ጋር ሆነን ስንጠይቅ ገንዘብ እንደሌለን ነገር ግን ቋይ ለምን አዋትን አንድ ተጫዋች ገዛ በሚል በዚህ ጉዳይ ከሱ ጋር ዲስከስ አድርገን ተጫዋቾቹ ሁሉን ስታፉን አስተባብሮ አንድ ተጫዋች ገዛ ቲሙ ከዛ በፊት የቲማችን ኮከብ ግብ አግቢ ግማሽ ሲዝን ድረስ የነበረው 8 ጎል ነው። እኛ ግን ከሱ ጋር ተባብረን ከሀብታሙ ጋር ተነጋግረን ያመጣነው አጥቂ ግን 13 ጎል አግብቶ ገንዘብ አዋተን የገዛነው አጥቂ ቲሙ ፕሪሚየር ሊግ እንዲቀላቀል አድርገናል። እዚህ ሁሉ ዋናው መነሻ ሀብታሙ ነው እና እኔ ለፋሲል ከነማ ከሁላችንም በላይ ምልክት ነው የሚመስለው ሀብታሙ ነው እና ሀብታሙ ማለት እንደዚህ አይነት ሰው ነው። ሰዎችን አግባብቶ ለመደገፍ የሚያደርገው ነገር በጣም ትልቅ ነገር ነው። የኛ ባስኬትቦል ቡድን ባህር ዳር ፕሪሚየር ሊግ ይወዳደራል እና በዛ አጋጣሚ የያዙት በጀት ቆይታቸውን የሚጠብቅ አልነበረም እና የአልጋ ትብብር እናገኛለን ብለን ነበር የምናስበው። ነገር ግን ያን አልተሳካልንም። ልጆቹ በጣም ስሜታዊ ሆኑ፣ በጣም ከፋቸውና አልነገሩኝም። እንደውም እኔ ሀብታሙን ለማግኘት ምናምን አላወሩኝም እነሱ። ነገር ግን ሀብታሙ ጋር ተገናኙና የነበረውን ነገር ሲነግሩ በአርባ ደቂቃ ወይም በአንድ ሰዓት ልዩነት ይመስለኛል ልጆቹን አስተባብሮ 22,000 ብር ሰጥቶ የሚቆዩበትን ጊዜ ያልጋ ከበር ሊደረግ የሚችልበትን መንገድ አመቻችቷል እና በእንደዚህ አይነት መልካም ቢሆን በጣም ትልቅ አስተዋጽኦ ያለው መልካም ችግር። በራሱ ደረጃ ተጫዋቾችን ሰብስቦ የሚያነጋግርበት መንገድ፣ ተጫዋቾችን የሚያግባበት መንገድ፣ የተጫዋቾችን እንደ ቡድን ሳይሆን ፐርሰናል የሚፈታበት መንገድ ችግራቸው ንቀር የቅርብ ሰው ለእሱ ለመናገር ሁሉም ሊያር ኦፕን ምክንያቱም አደርገዋል የሚለውን ያደርገው እና እንደዚህ አይነት ሰው ጋር መስራት የሚፈጥር ለምቹነት ቀላል አይደለም። እንግዲህ ቅድም እንዳልኩ ትልቅ ክለብ ስትመራ በትልቅ ክለብ አይነት አይምሮ መቀረጽ መቻል አለበት ብዬ አምናለሁ። በምን እኔ በምን አምናለሁ ከተጫዋችም ከኮችንግ ስታፍም ከደጋፊ ማህበርም ከክለቡ የመር የቦርድ አመራሮችም ጋር እጅና ጓንት መሆን መቻል አለብህ ያምናለሁ። እነዚህ ጠቅላላ የክለቡ ባለድርሻ ናቸው። እነዚህ አንድ እስካልሆኑ ድረስ ቲሙን ወደ አንድ አታመጣም። ከተጫዋቾቹ ጋር በጣም ቅርብ ነኝ። አንድ ተጫዋች ምንድን ነው ችግሩ? በጣም ወርጄ ነው የምሰራ የቤተሰብ ችግር ካለበት ሁሉንም ነገር በቃ በጣም እንደ ጓደኛ ስለምነው እነሱ ለእኔ የሚደብቁት ነገር የለም እና ከተጫዋቾች ጋር ያለ ግንኙነት በጣም እጅግ መልካም የሆነ ግንኙነት ነው ያለኝ። ችግርም ሲኖርባቸው ችግራቸው የመጀመሪያ ችግራቸውን የሚያወሩኝ እኔ ነው። እንዲገጥመናል ይህም በምናስተካክልናል። ከሁሉ ተጫዋቾች ጋር ያለ ግንኙነት ይሄ ነው። ለእኔ ተጫወተ አልተጫወተ ኦቨር ቤንች ሆነ ለእኔ አይደለም። ከሌ ትልቅ ነው ከሌ ወጣት ነው በእኔ አስተሳሰብ እንዳይነት አስተሳሰብ በአንድ ዓመት 30 ተጫዋቾች ይኖረዋል። 30ዎችንም እኩል ነው ትሬት ማድረጋቸው። በተቻለ መጠን በችግራቸውን በደስታቸውም ለመድረስ ጥረት አድርጋለሁ።
ከኮቺንግ ስታፍ ጋር ያለ ግንኙነት ረጅም 13 አመት መስራት ቀላል ነገር አይደለም። ከብዙ አሰልጣኞች እንደለኛ ነኝ ከብዙ ተላላቅ አሰልጣኞች ጋር አብሬ ሰርቻለሁ። ከኮቺንግ ስታፍ ጋር ያለ ግንኙነት መጀመሪያ ኮቺንግ ስታፋችን የራሳችን የስራ ድርሻለን። የከምና ባለማው የራሱ የስራ ድርሻለው መከተል አሰልጣኝ የራሱ የስራ ድርሻለው ዋና አሰልጣኝ የራሱ የስራ ድርሻለው የበረኛ አሰልጣኝ የራሱ ድርሻለው ቡድን መሪ የራሱ የስራ ድርሻለው። ስለዚህ ሁላችንም ቢሆን ምን ሰራ የስራ ድርሻችን ነው። የስራ ድርሻን ከሰራ ካሰልጣኙ ላይ ባሰልጣኙ ቴክኒካል ነገር እስካልገባ ድረስ ቡድን መሪው ደግሞ አሰልጣኙ አስተዳደራዊ ነገር እስካልገባ ድረስ እጅግ ሰላማዊ ነው። በኢትዮጵያ በብዙ ክለቦች ችግር ይሄ ነው። ጣልቃ ገብነት እኛ ክለብ ላይ እንደ አይነት ጣልቃ ገብነት የለም። ሀብታሙ ዘዋለ በስራው ባለው ብቃትና ችሎታ ብቻ ሳይሆን ባለው አጠቃላይ የግል ስብዕና ብዙዎቹ በአርአያነት የሚጠቅሱት ነው። ዛሬ ላይ ፋሲል ከተማ የፍቅርና የውጤት ቡድን እንዲሆን የእሱ የግል ስብዕና ትልቅ ተጽዕኖ አሳድሯል። አብረውት የሰሩ ሁሉ ይህን ይናገራሉ። በተሻለ ክፍያ ጫና ቀንሶ ሌሎች ክለቦች ላይ የቡድን መሪ እንዲሆን ሲጠይቁት ለክለቡና ለሀገሩ ቃሉን ጠብቆ መገኘት መቻሉ በጣም ትልቅ ነገር ነው። ይሄ በጣም አጽንኦት ሰጥቼ የሚሰጠው ነገር ነው። ሁለተኛው ደግሞ በበጎ ተግባራት ላይ ያለው አስተዋጽኦ ቅድም እንዳልኩ ከፊት ባይመጣም በተለያዩ የከተማችን የስፖርተኞች ሊሆን ይችላል፣ አሰልጣኞች በመልካምም በመጥፎም በምንገናኝበት አጋጣሚ ግንባር ቀደም ነው። በጣም ወደ ሁለት ኮሚቴዎች አብረን ሰርተናል። የነበረው ኮሚትመንት እና ሰዎችን አግባብቶ ለመደገፍ የሚያደርገው ነገር በጣም ትልቅ ነገር ነው። በጣም ነው የሚጸየፍ። አሁን እንደዚህ አይነት ነገር ወደ እሱ ቀርቦ ሊያወራ የሚችልም ተጫዋች የለም። ሌላም ባለሙያ እንደዛ አይነት አፕሮች እሱን ልቅረብ ብሎ ቢያስብ ሊያሸማቅቀው ሊያወርደው እንደሚችል ነው የሚሰማኝ። በጣም ንጹህ ልጅ ነው። የምመሰክረው ያንን ነው። አብረን እስካለንበት ጊዜ ድረስ ጀስት እንደ የፋሚሊ ያህል ቅርብ ነን። ፐርሶናሊቲውን አውቀዋለሁ እና በዚህ የምታማው ሰው አይደለም። ሀብታሙ በመጀመሪያ ደረጃ እንደ ቡድን መሪ ያለ ተጫዋች ሲደራደር እንኳን አይገባም። ተጫዋች አስፈርቡ ብሎ ነው የሚሄደው። እዛ ያስፈርቡለታል። እሱ ከዛ በኋላ ደሞዝ አስገቡ፣ ኢንሴንቲቭ አስገቡላቸው፣ አለቀ። ከገንዘብ ጋር አንድ ንክኪ የለውም። አንድ ንክኪ እርግጠኛ ሆኜ መናገር አስበው። እኛ ማለት ብዙ ሰው ብዙ ነገር እንሰማለን ሌላ ቲሞች ላይ። እኛ ቲም አንድ ሰው እንደዛ የሚያወራ ካለ አንድ ሰው ስለሱ እንደዛ ብሎ የሚያወራ ካለ እኔ ያለኝን ንብረት ሁሉ ይውሰድ። እርግጠኛ ሆኜ ነው የምነግርህ። በዚህ ሙሉ ንብረቴን ይውሰድ። እግዚአብሔርን ቲሙን ለመጥቀም ከመሯሯጡ ውጭ በጣም ያሳዝንም። አዲስ አበባ መጥቶ ከዚህ በፊት መኪና እንኳን በራሱ ተከራይቶ ነበረ ጉዳይ የሚፈጽም ትንሽ ብር ነው ደግሞ ሽሚያን ያልጠይቃቸው እኔ ያሳዝነኛል። ማለትም ብዙ ነገሩ ለቲሙ ነው። በቃ ቲሙ የለውም ነው እንጂ አንድ ቀን እኛ ጋር ይመጣል ስንት እንደሚከፈል እርግጠኛ አያውቅም። እኔ እርግጠኛ ሆኜ የሚያውቅ አይመስልም። ተጫዋቾችን እንትን ከማለት ውጭ ስለገንዘብ አንድ ቀን ሲያወራም ሰምቼ አላውቅም። በመጀመሪያም ደረጃ ሁላችንም በአካውንታችን ብር የሚገባ እጃችን የሚመጣ ነገር የለ ክለቡ ነው የሚያስገቡ እና ከእሱ ጋር ምንም አይነት ነገር ውስጥ መግባት አይፈልግም። ብር ነገር ውስጥ ቡድን መምራት ብቻ በጣም እንገርማለን። ብዙ ልጆች አሁን የተወሰኑ ልጆች አዲስ የመጡ ልጆች አሉ እና በሀብቴ በጣም ነው የሚገርም። ሌላ ቦታ እኮ ይሄ ነገር ሌላ አሁን ዝም ብለ ይወጣ ግን ብጠይቅ ይህን ነገር ነው የሚነግር። ስለ ሀብታሙ እንደዚህ ብዬ መናገር እና ለራሱ አልሆንም ማለትም በቃ ለቲሙ ነው ብዙ ነገር ይሆናል። የአጼዎቹ የቡድን መሪ ሀብታሙ ዘዋለ ለክለቡ ያለው ፍቅርና ስሜት እጅግ ጥልቅ ነው። ይህን ለማወቅ ከሽንፈት ወይም ከድል በኋላ የሀብታሙን ስሜት ማየት ወይም መስማት በቂ ነው። እውነት ለመናገር ሀብታሙን ቲሙ ውጤት አጥቶ ማየት አትችልም። እሱ ራሱ በቃ በፍጹም በቃ ቲሙ ከተሸነፈ ወይ አቻ ከወጣ ስልኩን ያጠፋል። ምን ይላል? በቃ አታገኘውም ለተወሰነች እንትን። ለምን ያንን የሚያደርገው? አንድም በቃ በጣም ስሜታዊ ስለሚሆን ይመስለኛል። እና ከሰውም ላለመቀያየም ሰውንም እንትን ላለማድረግ ራሱን ቶሎ ነው አይሶሌት የሚያደርገው። ውጤት ሲኖር፣ ሽልማት ሲኖር፣ ግብዣ ሲኖር ደግሞ አታገኘው አይኖርም። ያንን ፋሲሊቴት አድርጎ ይጠፋል። እና እኔ ምን አይነት ተፈጥሮ እንዳለው አላውቅም። በጣም ነው የሚገርመኝ። እንደውም እኔ ቆጣው ነበር አብረን እያለን በፍጹም በቃ በእንደዚህ አይነት ሰዓት ላይ በፍጹም መጥፋት የለብህም ብለዋል። እሺ ይለኛል፣ ግን
ምናልባት አንድ ቀን ነው የተገኘው አብዛኛው እንትኖች ላይ አልነበረምና ደስታውም የዛን ያህል ነው በጣም ነው የሚደሰተው ግን ለብቻው ነው እንደዚህ ፍለፊት ወጥቶ አታየው አብቲ በጣም ይገርም እንደው አንድ ታሪክ ላይ ያይዘልናል ስለዚህ አንድ ሱፐር ሊግ ፕሪሚየር ሊግ ሲገባ ጎንደር ስታዲየም ላይ ሜዳው ላይ ዝናብ ነበር እና ትንሽ ጫጌቶ ነበር እና ተጫዋቾች በደረታቸው ሲሄዱ እሱም አይተው በቃ ከደስታው ብዛት ማለት አያውቀውም እሱም ከተጫዋቾቹ ጋር በደረቴ ሲል ራሱን ስቶ ወድቆ ማታ ነው አራት ሰዓት ነቅቶ ሆስፒታል ወጣው ማለት ደስታውን አያውቀውም ምን እያደረገ እንደሆነ ሲጋር ማስያሽ ሁሉ ጊዜ በቃ ራሱን አሳልፎ ነው የሰጠው ክለቡ ሽንፈት በፍጹም አይወድም ነገር ግን እንደዛም ቢሆን ነገ መነሳት እንደምችል በግድ ሽንፈትን ይቀበልና ነገር ግን ሊሰቱን ማሸነፍ እንደምችል እንደገና አስተባብሮ ትኑ ወደ መልስ ወደ ነበረው ነገር ይሄድ ያደርጋል እና ሀብታሙ የተለየ አቅም ነው ፋሲል ከነማ ላይ ሀብታሙን ካነሳ በጣም አስቸጋሪ ስለዚህ ቀጣይም የተለያዩ ስኬቶች እንዲመጡ ሀብታሙን ገና ብዙ መስራት ይችላል ወጣት ነው ብዙ ነገር መስራት ይችላል ያስባል ያው በጣም ስሜታዊ ነው ትንሽ በዚህ ጉዳይ እኔ እንዳይጎዳን ፈራለሁ ወደፊት ላይ ለምን ብትለኝ ሲሸነፍ በቃ ሰው ማግኘት አይፈልግም ቲሙ በተሸነፈ ሰዓት ስልኩን ይዘጋል ስሜቱን በቃ ሁለት ሶስት ቀን ለመመለስ በጣም ይከብዳልኝና በጣም ያስቸግራል አንዳንዴ ያው ቲሙ ነጥብ ሲጥል ሲሸነፍ የሚያሳስበኝ እኔ እንደውስ ብዙ ነገር የሱ ሁኔታ ነውና ከባድ ነው ትንሽ በዛ ላይ ያለው ያ ሲያሸንፍም ደግሞ ደስታው በጣም ከፍ ያለ ነውና ስራው ላይ አዲስ ሲሪስ ስራው ላይ ስራው ነው የሚሰራው አቋለው ከሌላ አላቀውም ማለት ሽንፈት አይደለም አብቴ ከተሸነፈ ቲሙ አብቴ ማየት ከባድ የምር ነው የሚከፋው የምር ነው በቃ የሚናደድ ስሜቱ ያለው የአብቴ ስሜት በቃ ምን ልበል ይለያል በጣም በቃ ትክክለኛ ነገር ነው የሚያረገው እኔናም በጣም ሊወደኝ ይችላል አንተን በጣም ሊወደኝ ይችላል ስራው ላይ ግን ሲገባ ስራው ላይ ሲገባ ሲሪየስ ነው ስራው የሚፈልገው ነገር ነው ተሸንፎ ሲመጣ በጣም ከባድ ነው ለኛ ቤት ውስጥ ማለት ነው ለኔ እዚህ ሀገር ሆኖ ራሱ ሽንፈቱን ማየት አልፈልግም ሌላ ቦታ ይሻላል ቤት ውስጥ ገብቶ አያወራም ምግብ አይበላም ስልክ አያናግርም ብዙ ብዙ ነገሮች አሉ እና ስሜቱ እየባሰ እዚህ ሲሆን በጣም ይጎዳል ግን አይዞ ነገ ሌላ ቀን ነው እናሸንፋለን ምናምን ያልኩት ተባባ ሀብታሙ ዘዋለ ከድልና ሽንፈት ጋር ተያይዞ ያለውን ስሜት በተመለከተ በአንድ አጋጣሚ የተፈጠረውን ሁኔታ በመጥቀስ እንዲህ ያስረዳል። 2007 ዓመተ ምህረት በህይወቴ በጣም ከፍተኛውን ጊዜ ያሳለፍኩበት ጊዜ ነበር። 17 ጌም ያደረግነው ከ17ቱ ጌም የመጨረሻውን ጌም በሱሉልታ 3-1 6 እድል ይዘለውተን አንድ ለባዶ የመራን 3-1 ተሸንፈን ወጣን። ያ ፕሪሚየር ሊግ ይገባል ተብሎ ባህርና ላይ ተካሄደው ውድድር ስለነበረ ድጋፊዎቻችን በከፍተኛ ቁርጠኝነት ነበር ክለቡ የሚደግፉት። አስተውሳለሁ ከ40 መኪና በላይ ነው ከባህር ዳር ጎንደር መጥቶ የደገፉን። በአጋጣሚ በዛ ጨዋታ በሱሉልታ 3-1 ተሸነፍና ከውድድር ወጣንና ያ ጊዜ እጅግ ከባድ ጊዜ ነበር ለኔም ለቤተሰቦቼም ብዙ ችግር አሳልፌበታለሁ። እውነት ለመናገር ፋሲል ከነማ ፕሪሚየር ሊግ ቢገባ የመጀመሪያዎቹ ተጠቃሚዎች እኛና በኢንሴንቲቭ በሽልማት የተለያየ ክለብም ውጤታማ ስለሆን ካንተ ተፈላጊ ነው የምትሆንና ፋሲል ሁልጊዜም ቢሆን አሸናፊ እንደሆነ እንፈልጋለና ያን ጊዜ አረሳውም። በህይወቴ በጣም ከባዱን ጊዜ ያሳለፍኩበት ጊዜ ነው። ከሶስት ወር በላይ ቤት ያልወጣው ብዙ ችግሮችን አሳልፍ ያለው ሰው የተረዳበት አንግል ቲሙ ሆን ብሎ እንዲሸነፍ የተደረገ ነው መሰላቸው ግን ያኔ ስላልቻለ ጨዋታው ምናልባት ያዩት ሰዎች መመስከር ስለሚችሉ 14 ልጆች ነው የተጫወቱ 11 ቋሚ ገቡ 3 ተቀየረው ገቡ 14ቱ ልጆች ጥሩ አልነበሩ። ክፍሎም ሀጎስ የሚባል ልጅ ነበር የኛ ጥሩ ተጫዋቻችን ጎሉንም ያገባው እሱ ነበር ያን ጨዋታ እሱ በጉዳት ሰከንድ አፍ ላይ አልገባም። ያ ተደማምሮ ውጤታችን ሊወድቅ ይችላልና እሱን ጊዜ በዛም አረሳው። በተቃራኒ ደግሞ በጣም የተደሰትኩበት ጊዜ እጅግ የአማራ ክልል የጎንደር ህዝብ ከፍተኛ ጉጉት ነገርኩ ስለፋሲል ፕሪሚየር ሊግ ገብቶ ማየት ትልቅ ከትልቅ እስከ ህፃን ድረስ ከአመራር እስከ ሲቪል ሰው ድረስ ከፍተኛ ጉጉት ነው የነበራቸውና ታስታውስ እንደሆነ ያኔ ደግሞ የለውጡ ጊዜ ነበርና 5 ጨዋታ ሲቀረን ነበር የገባነና ያ ጊዜ በጣም ፈታኝ ነበር።
ከሜዳችን ላይ ከሰበታ ጋር ያደረግነው ጨዋታ አንድ ለባዶ የመራ ሁለላ እንዳሸነፍንበት ጨዋታ እንደገና ቡራዩ ንደን ቡራዩ ላይ በመከና አንድ ለባዶ ያሸነፍንበት ጨዋታ ውድድሮቹ በጣም ከባድና ፈታኝ ነበሩ። ወደ መጨረሻዎቹ ከመድን ጋር ነው ጎንደር ላይ ውድድሩን ያደረግነው። ያኔ ሁለት ቀን ምግብ አልበላሁም። በቃ የከተማው ድባብ በጣም የሚያስፈራ ሰው ደግሞ እንደ 2007 እና እንደ 2006 ፋሲላውንም አያልፍም ተብሎ ይታሰብ ነበርና የህዝቡ ጉጉት ከክልል ያለው በቃ ከወረዳዎቹ ሁሉ ነበር ህዝቡ ወደ ከተማው የሚገባና እጅግ በቃም ነበር የሚያስጨንቅ ያ ነገር አለ። ቲሙ አይገባም የሚባል ስሜት አለ በደጋፊዎቻችን እምነት አልነበራቸውም ቲሙ ፕሪሚየር ሊግ ይገባል ተብሎ እና መድንም ተፎካካሪ ነበር። መድን መቀሌ እኛ ወልዲያ ነበር ውድድሩን እናደርገ ነበር ተፎካካሪ ነበርና ያን ጨዋታ ካሸነፍን እኛ እንገባለንና የትም ቦታ ስትሄድ በቃ ትልቅ በዓል ይመስል ጎንደር በጣም በጣም በከፍተኛ ሁኔታ ነበር እንተሚል በጋጣሚ ዛንቀን ከፍተኛ ዝናብ ነው የዘነበ አይለኛ ዝናብ ነው የዘነበ መጨረሻ ላይ ደጋፊው ገብቶ ያን ሁላ ወባበስ ፖንጅ ተርቆ ያ ውድድር እንዲካሄድ ተደረገ። እግዚአብሔር ይመስገን በኢሳቅ መኩሪያው ግብ ወደ 84ኛው ነው 85ኛው ደቂቃ ላይ ጎል አገብተን ፕሪሚየር ሊግ ገባን። ያን ቀን በህይወት ዘመኔ ሁሌም የምመኘው ነበር እሱን ነበር ያ ህዝብ ያሚጓጓለት ከፍተኛ ድጋፍ የሚያደርግለት ገንዘቡን ውቀቱን ዝናብ ፀሐይ ብርድ ሳይ ከጎንደር ድሪዶ ሄዶ የሚደግፈን የትም ቦታ በትኛ ድጋፍ የሚደግፈን የተደሰተበት ጊዜ ነበር። ያን ደስታ ባለማየት ያዝናለሁ። ጨዋታው ሲያልቅ ትንሽ ነው ምራሴን ስቸስ ለነበረ ያን ስሜት አብረን ባለመጋራት ያዝናለሁና እሱን ቀን አረሳው። እንግዲህ በአጋጣሚ ባለቤቴ ሜዳ ገብታ ታቀም ነበር ያው ልጅ ያሳዳጊ ስለሆነች የዛን ቀን ጨዋታ ግን በአጋጣሚ ገብታ ነበርና እኔ ጨዋታው ካለቀ በኋላ ወድቅ ያለው እሷ ራሱ ከተማ ነው ከከተማ ነው እንደገና አፍታውን ታሟል ተብላ መታየችኝና 2 ሰዓት ከ20 ምናምን አካባቢ ነው የነካውና ያኑላ ደስታ ያኑላ ስንት ጊዜ ስጓጓለት የነበረውን ደስታ አላየውም እና ከ2 ሰዓት ከ20 ተኩል አካባቢ ነው የነካው። እመኘው ነበር ከነቀው በኋላ ያን ነው ያንንም መስዋዕቱን የሚሆን ምንም ምፈልገው ነገር ነበር። ለምን ታሪክ ነው እንደዛ የሚደገፍ ክለብ በየአመቱ ወደቀ የሚባል ቡድን ፕሪሚየር ሊግ ገብቶ በዛ ጊዜ ደግሞ እኔ የዛ ካል በመሆኔ ያ ነገር ቢፈጠር ሁሌ ለው ነበር እኔ ፕሪሚየር ሊግ ፋሲል ገብቶ በሞት እንኳን አይቆጨኝም ነበር። በአጋጣሚ እንግዲህ እግዚአብሔር ስራው ነው የዛን ቀን እንግዲህ ታርፍ ያለው ቢያም ተምቶኛል። ሀዘን ረጅም ነው ደስታችን ናቸው። ስትሸነፍ ሁሌ በዛ ሽንፈት ኖራለህ። 2007 ተሸንፈ 2008 ወርቄ ያን ትኖራለህ። ስታሸንፍ ግን ደስታ በጣም አጭር ነው የምትሆነና እንደዛ የለፈውበት የደከምኩበት ነገር ቢያንስ ከደጋፊው ጋር እንኳን ምን ደስታዬን ያን ጭፈራ ያን እዚህ የደጋፊ ስሜት የኮችንግ ስታፉን ስሜት የተጫዋቾችን ስሜት ባለማየቴ በጣም ከፍቶኛል። ባየው ደስ ይለኝ ነበር። በህይወቴ ሁለት ጊዜ አዝኛለሁ። 2011 እና 2012 ላይ ተሸነፍን ጨዋታ ድሜልክን አረሰው። ድሜልክ በ11 ነጥብ የተመረቁ ድን 30ኛው ሳምንት ያን ቀልብሶ ለዋንጫ ያው ግርኳስ አይባሉና ነገር ዋንጫ ስታጣ ያውላ ህዝብ አመቱን ከተማ አስተዳደሩ ያን በጀት ስፖንሰርሺፓችን ከፍተኛ በጀት አውጥተውበት ድጋፊዎቻችን ብርድ ፀሐይ ሲፈራረቅባቸው በየአካባቢው እየተቸገሩ አመቱ ሙሉ ክለባቸውን ደግፉ የክለቡ ተጫዋቾች አንድ አመት በሙሉ ላባቸውን ተባረው የክለቡ ኮቺንግ ስታፍ አሰልጣኞች ክለቡን የተሻለን መስዋዕትነት ከፍለው የክለቡ የቦርድ ሜምበር ድጋፊ ማህበር አመራር ያን ለመስዋዕትነት ከፍለው ያን ዋንጫ ስታጣ ለምን አላለቅስ? በህይወቴ ከባድ ጊዜ ያሳለፍኩበት ሁለተኛው እሱ እና እሱን ቀን አረሰው። የቡድን መሪነት ስራ ታዲያ በባህሪው በጊዜና በሰዓት የተገደበ አይደለም። በየትኛውም ቀንና ሰዓት ስራ ስለሚኖር ለግልና ለማህበራዊ ህይወት የሚሆን በቂ ጊዜን አይሰጥም። እናም ሀብታሙ ከግል ስሜትና ፍላጎቱ በላይ ስራውንና የክለቡን ጥቅም በማስቀደም ዛሬ ድረስ እንዲዘልቅ የቤተሰቦቹና ወዳጅ ዘመዶቹ ድጋፍና እርዳታ ወሳኝ ነበር። አንድ አጋጣሚ ልንገር። እነዚህ አዲስ አበባ የተጫዋቾች ዝውውር ለማስጨረስ መጥቷል እና ኦልሞስት ከቤት ከወጣ 14 ቀን ምናምን በላይ ሆኗል። በማከል ባል ነበር እና ያ ባል ላይ እሱ ከቤተሰብ ከሚስቱ ከልጁ ተለይቶ ነው እዚህ ያለው። እቤት ብቻዬን ባል ከማሳለፍ ወር ለምን አልጠራውም ብዬ ሄድኩኝ። በጣም እሪ ጧት ነው 12 ሰዓት ይሆናል አራምቢ ሆቴል ላይ ነበርው። ሄድኩ ሲሄድ አለ ሩሙ ላይ ሳንኳኳ አለ ተኝቷል። እንግዲያስ ባል ነው ምንድነው
بيت سوون تلونا على وزينو زندمنا بيا بابي يجيو هير كوني بيت في اللعبة تمالنا برامنا بيت كير كبار دمو يعني اللي جوش سير مو بكا بسوم أنت ما رجال شل مم جاب راسو كوان على شل منا يعني هو لونا قريب ميا درجو إن غير أسف ولا أجنم بيت أجننا نعلنو يكلا بالا في وتشمبل تجواش وتشمبل بالن كا بيت سبعار ينجوي يا درجو السوغن الزي ينيان أنت لما ساكت بيت سوونه مراسو نمتتو بزاوني توستينا برانونا كواسونم تيمونم ميوردو كامرونو بطام كبارنا بطلي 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 سارة أنا في النوتو بطام كبارنا كلهم سو بطلي إنيا دقاتي جدوم يان دانو ناقر مو بطلي كتاتة لوال خلاباتيو أبستو سلميوري بطام تنكاكي يا دردانونا كلية تنيا رفتها ينورو يعني باز راسو ستانو بستفارك لسوات كم بچان إفكادو سو كارو سجارة ودرن دال لك ود اللي لاب يا مت مترنا ما زكاة جسم تري مت مت شو شو مثلا كانوا كلاو يبودا مراروش دار ولا ما سر اسمه مثلا تتكلم بجزاء يكام في كسات جديدة بقنا كلهم بيهون رفتاي مولم يزب بس كم سر يوم بدك مفاصل سلوان تشو شو بتعلق كل سلوان بيوتي كلكم بوثام ستة كل سلوان كلنا بنقدر يا لما نشكر لما سرعت ما تبغى تمارد سرعة كبار اليوم جي وقتها مني لك لهم بزمن غير سرعة بس بدرس هذا فكر مسرعة سرعة ما استجاري بيها تود داجو يبودن مري خابتها مزوالة كزاريت دار أجار وسكدار متكوجا بقعد دينتنا بتدار رجيم زمناتنا صل فوال على أزاريت بالي سبات تمت لجم عفر توال سكدار زاري لا يبود بالبيت وامكنيات يجرب قصاف كارينا فاصل كتما بودن دقافي هنا لج كبرنا كراتن دمي سماتن تناقرا لج يبالبي توسرا خلافين لتنا بحري ياسات قاتنا ياسقين اللاتنم اندي تقلس لج يعني كل كباسبورتو لاي بزمي معدد لونغون فاصل كانا ما ندق فاندو فاندو دستان يلوسو ميدا ياب اندالكو سران لي تجيبو اللي بمحل هنفو هنفو مقاوانجي دي بزيال كبار كان وجلعي مني كتاتلا كجوعتا بفيتم بوالا مسايكم بقى بس الميت نو ممكن اني لو ما يسون يكواس فكر عندي نو بيهي مقالسة بفكر عدلا لكن بقى وسطو دراسي عدلا ياو سراو نو سراو من دي نو بقى اولاي كذب فيتي نبارو جوعتا وج سامنت بيت سامنت وجل نبارا تيمو جيجي تيمو دارو مالتنا አሁን በኮቪድ ምክንያት አምስት ጨዋታዎች አሉ ሀገር ላይ አምስት ጨዋታዎች ሌላ ሀገር ላይ ነው የሚሆነውና ያ ትንሽ ከበድ ይላል ግን ቢሆንም እረዳዋለሁ ተጎኑ ነኝ የህዝብ ማላፊነት አለበት ትልቁ ሚና ይጫወታል ለፋሲል ከነማ እሱ በጣም ትልቁ ድርሻ ሊወጣ ነው ይሄን መስሎኝ እና ከጎኑ ነኝ እስከዳር መትኩ በባለቤቱ አስራ ደስተኛ በትሆንም በሱ እምነት ቢኖራትም በቀጥታና በተዘዋዋሪ ከማህበረሰቡ የሚደርስን ጫና ተቋቁማ ከሱ ገን መቆም ግን በሚዲያ ላይ እንደመግለጽ ቀላል እንዳልሆነ በጎንደር ከተማ ከሷ ጋር በነበረን ቆይታ ወቅት ተረድቻለሁ። በርግጥ የሷ ብቻ ሳይሆን የብዙ አሰልጣኞችና ተጫዋቾች ሚስቶች ችግር ቢሆንም ከአመታመት ረፍት በሌለው በሀብታሙ ስራ ላይ ሲሆን ደግሞ ጫናና መስዋዕትነቱ ይበረታልና ለሀብታሙ ጥንካሬና ውጤት የሷስቷጾና ሚና ትልቅ ነው እውነት ነው ያው እግዚአብሔር ይመስገን ጥሩ ባለቤት ነው ያለችኝ እስከዳርም ትኩ ትባላለች አላዛር አብታውም ልጃለኝ ሊዲያም ትባል ልጃለችና ባለቤቴ እጅግ እኔ እዚ ደረጃ በነጻነት እንድሰራ ስንት መስዋዕትነት እንዳደረገ ይታገዘኝ እሷናት ልጇን ያላባት ነው ያሳደገችው ብል منم ترترلو سوال لي مسرا كفتنيا مسواتنات يكفلچو اندمتايو متيت سيطافا بزو چبروچ يفطرالو ستاشنف تتدستاله بيت ستديان سميت يجيجي ماورات الفلكم بتلي غوندر بوونك ساعات شنفت كمتا منم نغر ماورات الفلكم غبيچي ود كلاس نو متنيات نفلغو يانو لا نغر تقاقوما بيت هالونكم اندمتايو ينيا سرا يفيل سرا نو በሳምንት ሁለት ቀን እንኳን ቤት አታርም ያን ሁሉ ነገር ቻሌንጅ አድርጋ ለኔ እዚህ ላይ መድረስ ትልቁን አስተዋጽኦ ይሰራችልኝ ባለቤቴ ነች ብዙ ነገር በኔ አሳልፋለች ብዙ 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 ነገር በስፖርት እንደምታዩ ነው ሶሻል ሚዲያ ላይ ውጤት ሳይኖር ተቻለ ፎቶ ይለጠፋል ኤክስ ተደርገ ትሄዳለ ያን ሁሉ ነገር አይበገራትም ሁሉ እዚህ እሷ ነች ልታጽናናኝ ግዴለም ይሄ ነገ ሌላ ቀን ነው ሪዛይን ካደረኩ በኋላ እንደው እንድመለስ ካደረጉ ሰዎች አንዷ እሷ ነችና ለኔ እሷ ያደረገችው መስዋዕትነት
قلال አይደለም እናትነትን ሊስትዝ ነው የምታቀው የሚከፍሉትን መስዋዕትነት እኛ ሁሌ ውጭ ነን እሷ ግን ቤት ነች ሚገርም 13 አመት አልፈኛል ከባለቤቴ ጋር እንኳን ወጥቼ ተዝናንት ይቻላል እና እሷ ለኔ ያደረገችው በጣም ትልቅ ነገር ነው በአንድ ብዙ ጊዜ ሳይሆን ጥራሽ ይላል እዚህ ማይሆንበት ጊዜ አለና ያን በሚሆንበት ሰዓት ያው በቤተሰብ ሰዎች ጋር ከሱም ቤተሰቦች ጋር በስልክ ሆነ በአካል እየተገናኘን በዓልን አብረና ሳልፋለን በስልክ ያለው ነገር ይለዋወጣል ስለዚህ እኔ ምንም እንዳልኩ በጣም ስሜቱ ከባድ ነው ፋሲል እና አይደለም እኔ በቦታው ያለሁት ውጭ ላይ በሚከታተለው ሰው ፍቅሩ ተወዳጁ ሰው ሀብታሙ ዘዋለ በክለቡ ቤተሰብ ብቻ ሳይሆን በሌሎች ክለብ አመራሮች፣ አሰልጣኞች፣ ተጫዋቾችና ደጋፊዎች እንዲሁም በፌዴሬሽንና በውድድር አመራሮች ጭምር የሚወደድና የሚደነቅ ነው። እነዚህ አካላት ለውድድር ጎንደር ከተማ ገብተው ሲወጡ በሚያደርገው ጥሩ መስተንግዶና በሚያሳየው ፍቅር የክለቡንና የከተማውን መልካም ስም ገንብተዋል። ክለቡ በርካታ የምስጋና ደብዳቤ እንዲያገኝ ምክንያት ሆኗል። የክለቡ ስራ አመራርም እነዚህና ሌሎች ያደረጋቸውን ሁለንተናዊ እንቅስቃሴዎች ከግምት በማስገባት የክለቡ ኮከብ ሰራተኛ ሽልማትን በተደጋጋሚ ሰጥቶታል። የኢትዮጵያ እግር ኳስ ፌዴሬሽን እንደዚሁ በ2008 ዓመተ ምህረት ታይቶና ተሰምቶ በማይታወቅ ሁኔታ ለመጀመሪያ ጊዜ የኮከብ ቡድን መሪነት ሽልማትን አበርክቶለታል። ይህ ሽልማት እስከዛሬ ለማንም አልተበረከተም። ፋሲል ከተማ ዛሬ ከከተማና ክልል ወደ ሀገርና አህጉር አቀፍ ውድድር ተሳትፎ ተሸጋግሯል። አራት ሀገር አቀፍ ዋንጫዎችን አንስቷል። በሀገሪቱ ካሉ ጠንካራና ውጤታማ ክለቦች ተርታ ተሰልፏል። በርካታ ተጫዋቾችን ለብሔራዊ ቡድን በማስመረጥ ግንባር ቀደም ሆኗል። ይህ ደግሞ ክለቡ በፕሪሚየር ሊጉ ካለው ተሳትፎ እድሜ አኳያ ያስመዘግበውና እያስመዘግበ ያለው ውጤት አሁን ላይ ብቻ ሳይሆን ወደፊትም በውጤታማነት እንደሚዘልቅ አመላካች መሆኑን ብዙዎች ይስማማሉ። የፋሲል ከተማ የውጤታማነት ጉዞ ሚስጥር ሀብታሙ ዘዋለ መሆኑንም አሰልጣኞችና ተጫዋቾች ይናገራሉ። ፋሲልን ያለ ሀብታሙ ማሰብ ከባድ ነው ሲሉም እሱ በቡድኑ ውስጥ ያለውን ቁልፍ ሚና ይገልጻሉ። ግን ደግሞ በክለቡ ተገቢውን ክብርና ቦታ እንዳላገኘም ያነሳሉ። አዎ ትንሽ መቼም ያው አስቸጋሪ ነው። የሚሰሩ ሰዎች በዛ ልክ እንትኑን አያገኙትም። የሆነ ቀን ይሄ ታሪክ ይወጣል። የሆነ ቀን ስለዚህ አፍታሙ እየሰራው ያለው ነው። እኛ ሰድምን ሄደው የሚመጡ ተፈጻሚዎችም ሆኑ ክለቡ ላይ ያሉ ተጫዋቾችም የሚሄዱ ስታፎችም በጣም የሚገርም ታሪክ አንዳንድ ጊዜ እቺን ጨዋታ ልጆች ማበረታቻ ሳንቲሞች ይኖራል። ከጨዋታው በፊት በሻንጣ የተወሰነ ሳንቲሞች ይዞ ይመጣና በቃ ዛሬ ይሄ ሳንቲም አልመለሰውም ይላል። ማንም ምን እንደዚህ አይነት ኃላፊነት ሪስክ አይወስድ ይዞ መጥቶ እርግጠኛ ነኝ ይሄን ጨዋታ ታሸንፋላችሁ ይሄ ማበረታቻ ሳንቲማችሁ ነው ብሎ ይዞ ይመጣል። ከዛ በኋላ ተጫዋቹ ያለውን ነው ሜዳው ውስጥ የሚሰጠው። ከዛ መልበሻ ቤት ውስጥ ሆኖ ያን ነገር በአግባቡ ያጥላል በቃና የተለየ እንትን ያለው ግን የሚሰራ ሰው በሙሉ ያንን ክብር ያገኛል ማለት አንዳንድ ጊዜ አስቸጋሪ ነው። ነገር ግን የሆነ ቀን ይሄ ታሪክ ይወጣል ግልጽ ይወጣል። ሀብታሙ ትክክለኛ ይፋስ ሁለቱም ስም ሌላም ስም ብትሰጠው አይበዛበትም። በጣም ከሚገርም ሁኔታ ብዙ ነገሮች ላይ አለሱ ብዙ ነገሮች ላይ በቃ ሜዳ ፋሲሊቴት በማድረግ ውጪ ለተጫዋቾቹ የተጫዋይዙ እኔ ባን በተወሰነ ቲሞች ላይ የውጪ ተጫዋቾች ኦልሞስት ከሁለት ወር በላይ ከኔ ጋር ቆይተው ወረቀታቸው ሳይልቅ መጫወት ያልቻሉበት አጋጣሚ አለ። ይሄን የምታየው እንግዲህ እሱ ጋር እንደዚህ አይነት ነገር የለም። ከሁሉም ከ16ቱም የፕሪሚየር ሊግ ቲሞች መጀመሪያ የተጫዋቾች ዝውውር ምናምን ሁሉ ነገር አልቆ ተጠናቆ የምታገኘው እዛ ነው ፋሲል ጋር ነው። ሁሉም ጋር ቢጫ ቀይ ምናምን ምንም ወሬ አታረግም። እሱ ቀድሞ ሁሉን ነገሮች ይዟልና ያልካቸው ስሞች ሁለቱም ሌላም ካለ ብንጨምርለት አያንስም። ለዛ እንደፈለገ ስለሚሆን እንደፈለገ በቃ መለ እንደፈለገ መለ ሌላ ነገር ውስጥ ምን ይላል እንደፈለገ ነው ይላል ገብቷልና እንደፈለገ ነው የሚመረው። ብዙ ህይወታችንን ያቀለለልን ፋሲል ቤት ውስጥ ብዙ ህይወታችን እኛ ማረግ ያለብንን እሱ ነው የሚፈቅደው። በቃ ሌላ ሰው ማረግ ያለበትን የሚጨርስልን በቃ ከማለትም አሰልጣኝና ተጫዋች ጋር ወርዶ የሚመጣ ነገር የለም እሱ ጋር ነው የሚያልቅ እና ብዙ ነገራችን ሸፍኖልን በጣም ትልቅ ሰውና እውነት እኔ ሌላ ቲሞች የሌላቸው ነገር እኛ ጋር ሀብታም ነው። አጣው በጣም ከመነግር በላይ ለፋሲል አብሶ ለፋሲል ብዙ ነገር ይሆነለት እና ያን ያህል ክብር ግን አላገኘም ይሄ ነው።
براسي ماس بكلاو بكل انا ميجباو كبر اغنتو على عللم افتامو لمن يسراو نغر تلك سرا نو انا انغدي غزي يفجال انجي كلاو رغطانيا نين ሚገባውን ክብር ይሰጣል የሚል እምነት አለኝ የጉዳዩ ባለቤት ሀብታሙ ዘዋለ ለኔ ክብርና ለኔ ሽልማት ለኔ ገንዘብ ፋሲል ከተማን ካናት ሆኖ ማየት ነው ይላል በፋሲል ከተማ ውስጥ ከ1960 ዓ.ም ጀምሮ ለፋሲል ከተማ ከዛ ዓ.ም እስካሁን ያለበት በተጫዋች በአሰልጣኝ በኮሚቴነት በደጋፊነት በአመራርነት የሰሩላ ለፋሲል ቁልፍ ሰው ናቸው ይያምናሉ ፋሲልን በአንድ ሰው በሁለት ሰው ብቻ የተመሰረተ ክለብ አይደለምና ከ1960 ዓ.ም ጀምሮ በዚህ ክለብ ላይ የሰሩ ሰዎች ሁሉ ለክለቡ ቁልፍ ናቸው ይሄ አምናለሁ ከነዛ ሰዎች ደግሞ አንዱ አብሬ ነኝ ማለት ነው ከነማ ማለት አፍታው ማለት ነው ፋሲል በጣም ትልቅ ክለብ ስለሆነ ቀደም ነገር ያለው የታሪክ አጋጣሚ እድለኛም ፋሲል ስለሆነ ፋሲል በጣም ትልቅ ክለብ ነው ኢትዮጵያ ውስጥ አሉ ከሚባሉ በጣም ከፍተኛ በደጋፊ ከፍተኛ ደረጃ እኛም ብለው ሂደው ህይወታቸውን መስዋዕትነት የሚያደርጉ ደጋፊ ነው ያለው የትም ቦታ ድሬዳዋ ብንል ጅማ ብንል ወላይታ አዋሳ የትም ሀገር ብትሄድ ፋሲል ደጋፊ ነው ክለቡ የሚከተል ክለቡ የሚደግፍ ለክለቡ የሚሞት ለክለቡ መስዋዕትነት የሚከፍል የዚህ ክለብ ሀብታሙን ይወክላል ብዬ አላምንም ፋሲል በጣም ትልቅ ክለብ ነው በሀገራችን በጣም የምንወደው የሚወደድ ክለብ ነው በፋሲል እድሜ ልክ አይቻልም በስፖርት እንጂ በፋሲል ላይ እድሜ ልክ መስራት ለፋሲል ማገልገል ለእኔ ትንሽ ነው ብዬ ነው ማምን ለምን እኔ ብዙ ሰው አውቄበታለሁ ብዙ ስፖርተኞች ጋር ተጫውቻለሁ ከብዙ አሰልጣኞች ጋር ተጫውቻለሁ ከብዙ አመራሮች ጋር ተጫውቻለሁ እኔ ቁጥር አንድ ሰው ነበር አሁን በስፖርት ብዙ ሰው ያገኛልና ፋሲልን አልወክልም ፋሲል በጣም ትልቅ ክለብ ነው የፋሲልን ከፋሲል ጋር መወዳደር አይደለም እና ፋሲል ትልቅ ክለብ ብዬ ነው ማምን ብዙ ደጋፊ ለእኔ ክብር አለው የኔን ስራ አውቀና ይሰጠኛል እግር ኳስ ስለሆነ ደግሞ ሁሉም ሰዎች እንዲወዱ አጠብቅም አይደለም እኛ በአለም እንኳን ትልቅ የሰሩ ሰዎች እኮ ሰው ይቃወማቸዋል ይሄ ደግሞ እግር ኳስ አይደለም ችግሬ ነው ትክክለኛው ነገር ግን ምንድነው ይሄ ሀብታሙ ሀብታሙ መገምገም ያለብኝ በስራ ብቻ ነው ፋሲል ሲሸነፍ የሀብታሙ መሆን የለበትም ፋሲል ሲያሸንፍ ደግሞ የሌላ አካል መሆን የለበትም የሀብታሙ ድርሻ ምንድነው ያሰልጣኙ ድርሻ ምንድነው የቦርዱ ሜምበር ስልጣን ምንድነው የደጋፊ ማህበር ስልጣን ምንድነው የምክትል አሰልጣኝ የስራ ድርሻ ምንድነው ይሄን ማወቅ መቻል አለበት ያኔ ችግሮች ይገኛሉ ከዚህ በፊት ሁሉ የፋሲል ከነማ ችግሮቻችን የነበሩ ውጭ አይነ እናደርጋቸው የሆነ ሰው ስላልፈለገ ነው ፋሲል የውድድር ላይ ወጣ ይባል ነበር ያ ተከክል አይደለም ሁሉ ግዜ ችግሮችን ውስጣዬ ነው ማድረግ ያለበት ውስጣዬ ስታደርጋቸው የክለብ ትክክለኛ የሰራን ሰው ማውቀት ይችላል ስለዚህ አብዛኛው የፋሲል ከነማ ደጋፊዎች ለኔ ክብር አላቸው በየነማ እኔ ለኔ ሁሉ ሽልማቴ ቲም አሸናፊ ሲሆን ፋሲል ሁሉ ከላይ ሲሆን ለኔ ሽልማትና ክብሬ ነው ትልቁ ነገር በእግር ኳስ ህይወት የሚያስደስተኝ ነገሮች ይሄ ነው በብዙ ስሰራ ከብዙ ሰዎች ጋር ብዙ ችግሮች ይፈጠራል ከደጋፊም ሊገጥም ይችላል ከአመራርም ሊደግፍ ይችላል ሁሌ እኔ ግን ማተኩረው ለፋሲል ከነማ የፋሲል ከነማ ከላይ መድረስ ለኔ ክብር ለኔ ሽልማት ለኔ ሁሉ ነገር ነው ብዬ ነው ማለት